ይህንን መዝሙር እየሰማችሁ እግዚአብሔር በሕይወታችሁ ላይ አበቃ ያላችሁትን አክትሟል ያላችሁትን ተዘግቷል ሊል ነገር በቃ ያላችሁትን ነገር እንደ አዲስ አድርጎ መስራት በሚችል አምላክ ፊት ሆናችሁላችሁም ከኔ ጋር ጌታን እንድታመልኩ ጋብዛችኋለሁ። ስለዚህ ነገራችንን አዲስ በሚያደርገው አምላክ ፊት ከኔ ጋር ጌታን እናመልካለን። Da
ዳግም አቆመኝ አበቃ ያልኩት እኔ ነኝ አቃተኝ ያልኩት እኔ ነኝ አይሆንም ያልኩት እኔ ነኝ አበቃ ያልኩት እኔ ነኝ አክትሟል ያልኩት እኔ ነኝ ተዘግቷል ያልኩት እኔ ነኝ ኢየሱስ ቅዱሳን የተወደዳችሁ የቲአይሲ ፋሚሊ እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዲህ እንደምታውቁት በእነዚህ ሁለት ቀናቶች ውስጥ እግዚአብሔር አምላክ የሰጠንን ትልቅ ራእይ ወደ መፈጸም የምናመጣበት ተቋማዊ ቁመናልና ሲዘውና በትልቅ መሰረት ላይ ልንገነባው ስራ ጀምረን የቲአይሲ ፕሮጀክትን በዘርፈ ብዙ ፕላኖች እቅድና ራእዮች ወደ መፈጸም እንዲሄድ ስራ ጀምረናል። በዚህ ውስጥ ለታግዙ ለምትፈልጉ አብራችሁ ልትቆሙ ለምትፈልጉ መልካም ልብ መልካም የሆነ ምኞት ለትውልዳችሁ ያላችሁና በአገልግሎታችን የምትወዱን የምታከብሩን እጅግ በብዙ ደግሞ የተጠቀማችሁ ቅዱሳን እጅግ በጣም ቀላል የሆነ ስጦታዎችን በመስጠት አብራችሁን ከኛ ጋር መሆን የምትችሉበት የቴሌብር ሲስተም የፈንድሬዚንግ ሲስተም ክሬት ተደርጓል። ያ የፈንድሬዚንግ ሲስተም በቴሌብር ውስጥ ሰዎች ከ3 ብር ጀምረው በ5 ብር 10 ብር 100 ብር በመለገስ እስከ 2000 ብር ድረስ በሚደርስ ልግስና ወራዊ ልግስና በመለገስ አብረው የእግዚአብሔርን መንግስት ስራ መስራት እንዲችሉ በጣም የተመቻቸ ፕላትፎርም ነው። ስለዚህ ይሄ የቴሌብር የፈንድሬዚንግ ሲስተም በቀጥታ ቴሌብራችሁን ስትከፍቱት መጨረሻ ላይ የምታገኙት ስክሮል አድርጋችሁ ወደ ላይ ስታነሱት መጨረሻ ላይ የምታገኙት ተጨማሪ ወይም ሞር የሚል ታገኛላችሁ። ያንን ስትጫኑት ደግሞ እና ወደ ላይ ስክሮል ስታደርጉት የምታገኙት በእንግሊዝኛ ፈንድሬዚንግ በአማርኛ ደግሞ በጎ አድራጎት የሚል ታገኛላችሁ። ያንን ስትጫኑት ብዙ የበጎ አድራጎት ስራ የሚሰሩ እንደኛ ለአረጋውያን ለተለያየ አይነት ጻናት ማሳደጊያ ለተለያየ አይነት የፈንድሬዚንግ ሲስተም ይሄንን ፕላትፎርም የሚጠቀሙ ተቋማቶችን ዝርዝር ታገኛላችሁ። ከዛ መሃል ተሐድሶ ኢንተርናሽናል ቸርች ወይም በአማርኛ ተሐድሶ ዓለም አቀፍ ቤተክርስቲያን የሚለውን ታገኛላችሁ። እሱን ተጭናችሁ ከ3 ብር ጀምሮ እስከ 2000 ብር ድረስ ሰብስክራይብ በማድረግ የቀን የሳምንት የወር ልግስና በማድረግ አብራችሁን ወይም በአንድ ጊዜ ደግሞ የሚል ከላይ በኩል አለና በአንድ ጊዜ ደግሞ የደስታችሁ ስጦታ ልግስና በማድረግ ቢያንስ አንዲት ኩንታል የምትሆን ሲሚንቶ አሸዋ ወይም ብሎኬት መስራት የምንችልበት መግዛት የምንችልበትን ልግስና በማድረግ አብራችሁን ይሄን ታላቅ ተቋም እንገባ። እግዚአብሔር አምላክ ይባርካችሁ ጸጋ ይብዛላችሁ ሻሎም።